سبسكرايب لبوتيو لبوتيو. جزاك الله خير. ሙስሊሞች የሐጂ ሙፍቲ ልጆች ከኛ ጋር ይቆማል። አሁንም ደግመን እኛ ሙስሊሞች ምን ነግራችሁ ጉዳይ የሚገባችሁ ከሆነ እኛ አይመለከተንም እዚህ ውስጥ አትጎትቱን አይናችሁን አንሱልን አይናችሁን እኛ ላይ አትቀስሩ አይመለከተንም ነው ግልጽ የሆነ መልእክት ነው ሙስሊሙ ያስተላልፈ ያለው። የሐጂ ዑመር እንድሪስ ልጆች ትላለ ሐጂ ዑመር እንድሪስ حافظه الله ورعا الله يطبقاتكم الله يودداتكم لجوج كالاتكم علاقم بسلام كن ينتنا لج ينتنا لج ميبال نغير يلم كلاتنم لا اله الا الله يستساسرن يا الله سبحانه وتعالى بارياوجنن يا ادم لجوج يا حوا لجوجنن علق كذا وجي كن كباطل غات لمقوم يميتاتر مسلم الله بيا لا اسب اجاچون كنيا لا ينسو عيناچون انيا لا اتكسرو غلص يونه ملك لن برنامجنا كمجمراتين بفيت እንደተለመደው ይሄንን ቪዲዮ ላይክ በማድረግ ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ። ምን ሞልሞስ ወደ ጥፍ እየገባን ነው የበለጠ ላይክ ባደረጋችሁ ቁጥር ትንትላላችሁ ብዙ ሰው ጋር ይደርሳል። ሼር ማድረግም እንደዛው ብዙ ቦታዎች ላይ ሼር ማድረግ ትችላላችሁ በFacebook Messenger በTelegram ግሩፖቻችሁም ቻናሎችም ካሉ በዛ መልኩ ልታደርጉ ትችላላችሁ። ምናልባት ሰብስክራይብ ያላደረጋችሁ ካላችሁ በቋሚነት ፕሮግራም ለመከታተል ሰብስክራይብ ልታደርጉ ትችላላችሁ። ምሰራቸውን የሚዲያ ስራዎች ለመደገፍ ፍላጎት ያላችሁ ሰዎች በሱፐር ቻት እና በሱፐር ስቲከር ማገዝ የምትችሉ ሲሆን በቋሚነት በወርሃዊ ክፍያ አባል ሆናችሁም መሳተፍ ትችላላችሁ። በፈለጋችሁት ፕላትፎርም ሁሉም ከታች ያሉት ሊንኮች በሙሉ ወደዛ የሚመሯችሁ ናቸው። እሺ እንግዲህ ወደ ፕሮግራም እየገባ በማሳሰቢያም ጀምረው በመጀመሪያ ደረጃ በተቻለ መጠን ለማሳጠር ሞክራለሁ። ጣልቃ የመግባት አላማ የለኝም ዛሬ ስለ ሲኖዶስ ዝርዝር ሃይማኖታዊ ነገሮች የማውራት ወይም በዛ ጉዳይ ላይ ገብቶ የማውራት ሐሳብ የለኝም። የዛሬው ፕሮግራም አቋም የመግለጽ አይደለም አቋም ለመግለጽ ወይም በጉዳዩ ላይ አንድ ወገን ለመደገፍ አይነት ነገሮች ይጃረንም የመጣውት ይልቁንም እንደውም አሁን ሰሞኑን ያው በኦርቶዶክስ ወንድምህቶቻችን እንግዲህ በእምነት በኩል በጣም ችግር ተፈጥሯል። ያ ችግር በሰላም እንዲፈታ ሁሉም ህዝብ ሳይጎዳ ሁሉም በሰላም እንዲስማማ ተስፋ አደርጋለሁ እመኛለሁ። ጉዳዩ በሰላም እንዲፈታ በሰላምና በሰላም ብቻ ችግሩ እንዲፈታ አደራ ለማለት ወዳለሁ። ሁሉን መንግስትንም ሌሎችንም ሰዎች ጉዳዩ በሰላም እንዲፈታ ጥረት እንዲያደርጉ ጥሪ አደርጋለሁ። በተለይ ደግሞ ከዚህ ጉዳይ ጋር ተያይዞ ሰው መሞቱ ደም መፍሰሱ በጣም ያሳዝን ነገር ነው። ከዛ አንጻር በጥቅሉ ለመመኑ በሚጠቅም መልኩ እንዲፈታ ዘንድ ተስፋ አደርጋለሁ እመኛለሁ። ስለዚህ ማውራው ስለ ሲኖዶስ አይደለም ይልቁንም ከሲኖዶሱ ጋር በተያያዘ ሰሞኑን መጅሊሱን የመተንኮስና በተለይ ደግሞ የሙስሊሙን መሪ ተቋም የማጥላላት መሪዎቹን የማዋረድና ሙሉ በሙሉ ያለ ሰማቸው ስም የመስጠት አካሄዶችን ስለ ሲኖዶስ እንታገላለን በሚሉ ሰዎች ዘንድ በተደጋጋሚ ያያየን ነው። ይሄ በጣም ሲሪየስ የሆነ ስህተት ነው። በብዛት በተለይ ደግሞ ርዕሱ ላይ እንደጻፍኩላችሁ በአማራ ብሔርተኝነት የሚታወቁና ጽንፈኛ ሙስሊም ጠልነትን ባህሪያቸው ያደረጉ የሚዲያ ተቋማትና አንዳንድ የሚዲያ ሰዎች አክቲቪስቶች እንዲህ አይነት አቅጣጫ መርጠው ሙር መጅሊሱን መተንኮስ ላይ አተኩረው በጣም የተለያዩ ስራዎችን እየሰሩ ነው። ስለዚህ ፕሮግራሙ ዓላማ በዋንኝነት በመጅሊሱ ዙሪያ የነዙት ያለውን አሉባልታ ትክክል እንዳልሆነና ይሄም አካሄዳቸውም በምንም መልኩ ትክክል እንዳልሆነ መጥፎ ውጤቶች ሊኖሩት እንደሚችሉና በምንም መልኩ እውነታነትን ያለያዘ መሆኑን ማሳየት ነው። ስለዚህ የዚህን ፕሮግራም ዓላማ ጥርት አድርጋችሁ እንድትረዱት ያስፈልጋል። እንዳልኳችሁ በሲኖዶሱ ዙሪያ ማውራት አይደለም
እሱን እንግዲህ በራሱ አጀንዳ በሌላ ጊዜ ወይ በሆነ መልኩ ልናወራ እንችላለን። ከሱም ጋር የተያዙ ጉዳዮች ላይ ልናወራ እንችላለን። በጥቅሉ ግን ለጊዜው እኔ ጣልቃ ገብቶ በዚህ ይሄኛው ነው ትክክል ይሄኛው ነው ስህተት የማለት ምንም አይነት ፍላጎት የለኝም። እያሉ ያሉት ምንድን ነው የሚለውን እንሄድ። አላማውን በግልጽ ከነገርኳችሁ ምንድን ነው እያወሩ ያሉት፣ በመጅሊሱ ዙሪያ እያነሷቸው ያሏቸው ነገሮች ምንድን ናቸው የሚለውን ጥርት ባለ መልኩ መረዳት ያስፈልጋል ብዬ አስባለሁ። ሀሳቦቹን በተወሰነ መልኩ ሰመራይዝ ላድርግላችሁ። በዋነኝነት ህጋዊ ባልሆነ መልኩ መፈንቅለ መጅሊስ ተደርጓል እና አሁንም በሲኖዶሱ ላይ እየተደረገ ያለው እርምጃ ወይም እየተከደበት ያለው ነገር ልክ እንደ መጅሊሱ ሁሉ የመፈንቅለ ሲኖዶስ አካል ነው ይላሉ። ኦኬ፣ የመፈንቅለ ሲኖዶሱን አስመልክቶ የራሳቸውን አቋም ሊይዙ ይችላሉ። እዛ ላይ ሐሳብ የለኝም። ግን እንደ መጅሊሱ እየተባለ ግን የሚነሳው ነገር በምን መልኩ ተገቢ ያልሆነና ህዝበ ሙስሊሙንም ቂያሜ ውስጥ የሚከት መሆኑን በግልጽ ለማስቀመጥ እወዳለሁ። ዝርዝር ነጥቦቹ ላይ እናነሳለን። ሐሳቦቹን ብቻ መጀመሪያ ልትቀስላችሁና ሐሳቦቹ ላይ ዝርዝር እያየን እንሄዳለን። የመጀመሪያው ህጋዊ ባልሆነ መልኩ መፈንቅለ መጅሊስ ተደርጓል ነው እያሉ ያሉት። እነዚህ በሙስሊም ጠልነት የምናቃቸው ነው። ወደ በኋላ ላይ ቪዲዮቻቸውን፣ ጽሁፎቻቸውን፣ ፒክቸሮቻቸውን የምናያቸው ሰዎች እያሉ ያሉት ህጋዊ ባልሆነ መልኩ መፈንቅለ መጅሊስ ተደርጓል። የመጀመሪያው ሐሳባቸው ይሄ ነው። ሁለተኛው ደግሞ ደጋግመው የሚያነሱት ደግሞ እንደ ሙፍቲ ካሁን ቀደም ከመጅሊሱ ላይ እንዲወገዱ ወይም ከስልጣናቸው እንዲነሱ የተደረገው አማራ ስለሆኑ ነው፣ ብሔራቸው አማራ ስለሆነ ነው እንደዛ እንዲደረጉ የተደረጉት የሚል ነገር ያነሳሉ። አክቹሊ እኔ የማውቀው ወሎ ሰው እንደሆኑ ነው። አማራ የሚለው ላይ እንግዲህ ዝርዝሩ ዝግብ ሊኖረው ይችላል። ግን እነሱ አማራ ስለሆኑ በዛ በብሔራቸው ምክንያት ነው ከመጅሊሱ ላይ እንዲነሱ የተደረገው የሚል እጅግ በጣም አስቂኝና ሙሉ በሙሉ ሐሰት ላይ የተመሰረተ አጀንዳ ያነሳሉ። ይህን አጀንዳ ከበፊትም ጀምረው ሲያነሱት ነበር። ኦልሞስት ከዓመት በላይ ለሆነ ጊዜ ይህንኑ አጀንዳ እያነሳሱ ችግር ሲፈጥሩ ነበር። አሁን ደግሞ ከነጭራሹ ኦልሞስት እንደ አዲስ አገንፍሎባቸው ስለ ሲኖዶሱ ባወሩ ቁጥር ሲኖዶሱም ልክ እንደ መጅሊሱ መፈንቅለ መጅሊስ ተደረገበት እያሉ ነገሮችን ለማወሳሰብ ይሞክራሉ። ሶስተኛው እያነሱት ያለው ሐሳብ አሁን ያለው ህገወጥ መጅሊስ ነው፣ አሁን ያለው መጅሊስ ኦነጋዊ መጅሊስ ነው፣ የኦነግ መጅሊስ እንጂ የህዝበ ሙስሊም መጅሊስ አይደለም የሚል እጅግ በጣም ድፍረትና ብልግና የተሞላበት ውንጀላ ይሰነዝራሉ። ከዛ ውጭ ደግሞ ሌላ የሚያነሱት ምንድን ነው? አሁን መጅሊሱ ላይ ያሉትን ሰዎች የሾማቸው መንግስት ነው እንጂ ህዝበ ሙስሊሙ አይደለም፣ ወይም ህዝበ ሙስሊሙ ፈልጓቸው የመጡ አይደሉም የሚል እጅግ በጣም ሌላ አስቂኝ ሀሳብ ያነሳሉ። እነዚህን ሁላ እያየን እንሄዳለን። በጣም የሚደብረው ግን አሁን ላይ እጅግ በጣም የምናከብራቸውን የምንወዳቸውን የመጅሊስ መሪዎች እያዋረዱና እያበሻቀጡ በጣም መጥፎ ፍረጃ ውስጥ እየገቡ ያሰኛቸውን ያደርጋሉ። ይህንን የሚያደርጉት በብዛት ከአሁን ቀደምም በቶክ ኢትዮጵያን በሌሎችም ፕሮግራሞች በስፋት እንዳየሁት ሃይማኖትን ከብሔር ጋር አደባልቀው መሄድ የሚፈልጉ በተለይ ደግሞ በብዛት የአማራ ብሔርተኝነት ዋና አቀንቃኞች የሆኑና በሙስሊም ጠልነታቸው በስፋት የሚታወቁ ሰዎች ናቸው። ከዛም አልፈው ድጋፍ ሊደረግልን ይገባል ብለው የሚያነሷቸው ነገሮች አሉ። ሁሉንም እንትን እያደረግን እንሄዳለን። በቪዲዮችም በፎቶችም እያስደገፍን እያየን እንሄዳለን ማለት ነው በዛሬው ፕሮግራም። እሺ፣ የመጀመሪያው ሐሳብ እንመለስ። መጀመሪያ የሚሉት ህጋዊ ባልሆነ መልኩ መፈንቅለ መጅሊስ ተደርጓል፣ መጅሊሱ የስልጣን ሽግሽግ አድርጓል። ይሄ በእውነቱ ይህን ሐሳብ ማንሳታቸው በራሱ በመጅሊስና በአሰራሩ ላይ 5 ሳንቲም የሚያውቁት ነገር እንደሌለ ያሳብቃል። ለምን ካላችሁ እንግዲህ በአንድ አወቃቀር አደረጃጀት ውስጥ እንዲህ ትልቁ የስልጣን ምንጭ የሚባለው ጠቅላላ ጉባኤ ነው። ጠቅላላ ጉባኤ ዋና የውሳኔ ጉዳዮችን ይወስናል። ምናልባትም ከጠቅላላ ጉባኤ ውስጥ ደግሞ ስራ አስፈጻሚ ተብሎ የጠቅላላ ጉባኤውን ሀሳብና ፍላጎት አላማ በስትራቴጂው በመልክ አድርገው
የሚያቀርቡና የሚያስፈጽሙ ሰዎች ሊመረጡ ይችላሉ። ስራ አስኪያጅ ሊደረግ ይችላል ወይም ደግሞ ከዛ መካከለ አንዱ እንደመሪ ሊሆን ይችላል። ብዙ አይነት አደረጃጀት ቢኖርም በአጠቃላይ ጠቅላላ ጉባኤ ማለት የአንድ ድርጅታዊ መዋቅር ዋና የስልጣን ምንጭ ነውና እነ ሙፍቲም ሆነ አብራቸው መጅሊሱን ለማደናቀፍ ሳቦታጅ ሲሰሩ የነበሩት ቡድኖች እንዲሻሩ የተደረገው ረጅም ብጥብጥ አከፈጸሙ በኋላ ለ3 አመት ሙስለ 2 አመት ከመናምን ያክል ድርጅቱን ሲያደናቅፉ በቆዩ በኋላ መጀመሪያው ነው እነሱን በስራ አስፈጻሚነት በመረጣቸው 26 ለሞች አማካኝነት ነው አንዱ ወደ አኺራ ሄደው ነበር። ስለዚህ 5 ዑለሞች አማካኝነት በጠቅላላ ጉባኤ ነው። ስለዚህ አንድ ትንሽ እንኳን የመንግስት ስራ ወይም ቢሮክራሲ ወይም ደግሞ ማንኛውንም የድርጅታዊ መዋቅር የሚያቅሰው ጠቅላላ ጉባኤ መጥቶ የሾማቸውን ሰዎች ጠቅላላ ጉባኤን መፈንቅለ መንግስት አደረክ ብሎ ሊከስ አይችልም። ይሄ ማሞቂሎነት ነው። እነዚህ ሰዎች ቂል ስለሆኑ ነው ይሄን የሚያነሱት። ያ ማለት ምን ማለት ነው? ሰው በራሱ ላይ መፈንቅል ያደርጋል። መጀመሪያውኑ ወደ ስልጣን የማምጣት ችሎታም ያለው ጠቅላላ ጉባኤው ነው። ያ ጠቅላላ ጉባኤ የፈለጋቸውን አካላት ከአስፈጻሚ አባልነት ሊያስወግድ ሊሾም ሊሽር ይችላል። ዋናው መራጩ ነው። ይሄ ማለት ለምሳሌ መንግስትኛ ምርጫ የሚመርጠው ህዝቡ ነው አይደል? ለምሳሌ አሜሪካ ህዝብ ሆ ብሎ ይመርጣል አይደል ፕሬዝዳንቱ? የአሜሪካ ህዝብ እንበልና አዲስ ፕሬዝዳንት መረጠና የመጀመሪያውን ፕሬዝዳንት በድምጻቸው ቀየሩት እንበል። አሁን አንድ ሰው ተነስተው አንድ ጋዜጠኛ ተነስቶ የአሜሪካ ህዝብ መፈንቅለ መንግስት ፈጽሟል ፕሬዝዳንቱን አስነስቷል ቢል እንዴት ይገጥማል? እንዴ መጀመሪያውኑ ፕሬዝዳንቱን የሾመውም የህዝብ ድምጽ ነበር። የህዝብ ድምጽ ሲወገድ ይነሳል። ስለዚህ ወይ ግግምና ይሁን ሆም ብለው ያወቁ ያጭበረበሩ ይሁን እኔ ሆም ብለው ነው በየገመታለሁ ወይ ሞኝ ናቸው ወይ አጭበርባሪ ናቸው ማለት ነው። መፈንቅለ መጅሊስ የሚባለው ህጋዊ ባልሆነ መንገድ የሆነን አካል ከስልጣኑ ጭ ማስወገድ ነው። ያ ሰው ያንን አካል የማስወገድ ስልጣን ካለው ከስራ ከሐላፊነት አነሳ አገደ ነው እንጂ የሚባለው ከሐላፊነት ፈነቀል አይባልም። ይሄን እንኳን አጠቃቀም አያውቁም። ለስሙ አማርኛ እንችላለን ይላሉ። እንደውም አንዳንዶቹ ቅኔን ዘርፋለን በሚሉ ናቸው። ቅኔ ምናምን አማርኛ የተማሩ ቅኔ እንዘርፋለን የሚሉ ሰዎች ናቸው። ግን እቺን እንኳን መረዳት አቅቷቸው ሲደናበሩ ወይም ደግሞ ሌሎች ሆም ብለው ሌሎችን ለማደናበር ሲሞክሩ ማየት በጣም ይገርማል። እና ይሄ ነው በቃ ግልጽ ያለ ነገር። እነ መጅሊስ እነ ሙፍቲን ያነሳቸው ጠቅላላ ጉባኤ ነው፣ ምክንያቱም ስልጣን ስላለው ማለት ነው። ለምን ያን ያክል ጊዜ ትግል ተደረገ ከተባለ እነ ሙፍቲ የሰሩት የነበረውን ወንጀል ያውቁት ስለነበር ጠቅላላ ጉባኤውን አንሰበስብም ብለው እንደ ስራ አስፈጻሚ 2 አመት በላይ አውግላሉ ሰዎችን። መጨረሻ ላይ ግን መንግስትም መጀመሪያ ላይ እነ ሙፍቲን እየደገፈ በጣም አስቸግሮ ነበር። ትግል ተደረገ፣ ብዙ አክቲቪዝም ተደረገ። መጨረሻ ላይ መንግስት እጁን ሲያነሳና በህጋቸው መሰረት ተዳኙ ሲል ጠቅላላ ጉባኤው ተሰበሰበ። እነዛ ተመርጠው የነበሩት ሰዎች ከስልጣናቸው እንዲደረጉ ተደረገ። በፖሊስ እንዲወጡ ተደረገ ከድርጅቱ ይላሉ። ታዲያ አንድ አካል በህግ ደረጃ ከተሻረ በኋላ ያ ሰው መውጣት አለበት፣ ያንን ኃላፊነት መልቀቅ አለበት። አለቅም ካለ በፖሊስ ይወጣል፣ በዘበኛ ይወጣል። ይሄ በቃ የተለመደ ነገር ነው። ስለዚህ ጠቅላላ ጉባኤው ስልጣን አለው፣ ስልጣኑን ተቀብሎ አገዳቸው። እነዛ ሰዎች ሲታገዱ አልወጣም ብለው በጠበጡ በጥበቃ ኃይል በመንግስት ኃይል እንዲወገዱ ተደረገ። ይሄ ምንም አይነት ስህተት ያለው አፕሮች አይደለም። መንግስት ህግን ያስከበረው ከዛ በፊት በነበረው ሂደት ነው። መንግስትን እንወቅሰው የነበረው እንጂ ያንን ህግ በማስከበሩ መንግስት አይወቀስም፣ ምክንያቱም ስራውን ስለፈጸመ። እነሱ አሁን በራሳቸው ጉዳይ ላይ መንግስት ህጉን ነው ማስፈጸም ያለበት፣ ስልጣን ያለውን አካል ለይቶ ይፍረድ ይላሉ። ሙስሊሙ ግን ያንን ስልጣን አካል ለይቶ በፈረደበት የመጅሊስ ጉዳይ ግን አይቻልም፣ በፍጹም አንቀበልም፣ መፈንቅለ መጅሊስ ተደርጓል ይላሉ። ይሄ በሁለት ማንኪያ የሚበሉ ለመርሃቸው የማይገዙ አጭበርባሪዎችና ጽንፈኞች መሆናቸውን ያሳያል። እያወራሁ ያለሁት ስለማን ነው? አሁን በኋላ ላይ የማሳያችሁን ሚዲያዎችና የነሱ አካባቢ ሰዎች፣ በተለይ ደግሞ የማህበረ ቅዱሳን ያደራጃቸው እዛ አካባቢ ያሉ ጋዜጠኞችና ሚዲያዎች ነው እያወራሁ ያለሁት። ስለ ህዝብ ወይ ስለሆነ ስብስብ አይደለም።
بتالي دمو يا مارا بهرتنينتن ببيتا كريستيان تلاسر مارا مدم يفلقو اتش ابر باريوش بيينو بكريستيان نام بورتودوكسايان وندم هدو تشاتشلا بزو اداسي قوت تتوينورو اين ناس ملكتو كاون كدم بتان بركاتا فيديوش سرچالون لندنو يا مارا بهرتنينوش اورتودوكس نتك امي على مادرق امي موكروت بميل توكي توب باملاي بس فيو تنتاني سر رهبت مهمي تاوسا لان فيديو هيدا تشو لتاوت تشلا الله تشو بتك اللو من لمالتني فلقوت وي مونيا مونيوش ناتشو وي دقمو هم بلو ياووش أبرالو هزبون لما تالل يموكرالو مفتي كذابو تالا يتنسوت لرجم زي تلمنو بشما قلي بمن بمن قسب على سلطانات تشمر بزو تلمنو أمبي بلو رب شونو لرجم جزي هجو تسراسي سارو قويتاو هلت عمت مولو عالترام بلو تقلا لا قبائن بالمترات تقلا لا قبائن مالت بارلاما مالتنو عند تقلا منيسر بارلامان عالترام هلون منقر براسي فتس مالو بيلن ده مالتنو بارلاما هي مترات قد ديت عالبت سراس فتسامي كوميتن بيس الدستورو مترات سيقباو كعرات جزي بلا انبيبا مالت سووتشو على التعزز بلو سلطانو نالا كبر على مين بست متو منش الرشا علي يا هزب المسلمون دمت ملس بمستات مين بست انتنو ناس كبر ايه بات عم ترونات انا ما هيدا تنبر بزاو قداي مين بست كذابة فيت بنبرو چقرنو نجيمي وقسو هقوم بماس كبرو اي وقسم مسلمون مياقو هيدا تهين مجلسو عمراريك اي ربت هيدت هزب المسلمون مياقو هينو أن زيك هزب المسلم بلا إني أنك الله على الميلوتك يتسويشكن يتوسو السلسة من أمني مساسلو ميديا وش لا يتسنكرو يما يهون نقر سلو المسلم سياورو ماي تجيك بتام أسكين نو ملس مون نو نو أفلق أول نكرتا أشي كومنتو تشاتشوني يا يولي دويس لكتل ليلو بطعم ميانا سوت عسكي منجلا لقمو مفتي يتبارروت عمارا سلوهونو نو يميلو بنقر اتشلا شير ما درق باقاتشون باتر سوبتة شالمتن بزو سوالش قارن دي درس شير بتبارر قولي ندسي لنيا نداهون ودا سوسمتو منعمل درسانال سنجمر بمتون بري جمرنو اهونم بزو سوچگار اندي درس بتلوكو شير بتاررگو سوچن تاگ بتاررگو جيگ بتام دسي لنگال تنك يو عمس اگنال لو لهو لاتشون لتب براتشو مارتون نا حقاي بالهون ملكو مفنكلا مجلس يالو سو لما جاجالسي موكرو بتام يتعذبون من أجلن. هلا تنيا ميانا سوتنا تب مفتي تبارة روت أتفتوا سايحون أما راسلو هونو نو يميل ليرا أسكين ناتزب تلاي ميتل تنيا نسالو إن ده ونتو لما ناقر بريمس أتشين السمام كزام بفيت برا برو تقل بهزو مسلمو يمجلس كود دالاي بهير أجندا هونو أك هي بك أقلت سبالة ملكو أهون اندرس أجندا دال ري ما نمسو ይሄንን ኮንፊደንስ ኖሮት በሄር የህዝብ ሙስሊም አጀንዳ ነው ሊላ አይችልም ከመጅሊሱ ጋር በተያዘ ጉዳይ መጅሊሱ ለብቻው ነው ያስተዳደር ጉዳይ ነው ህዝብ ሙስሊሙን የሚያነሳቸው በርካታ ቅሬታዎች አሉት ከነዛ ቅሬታዎች ጋር በተያዘ ነው መጅሊሱ እንትን ሲያደርግ የኖረውና በምን መልኩ ከበሄር ጋር የተገናኘ አጀንዳ ተነስተው አቅም ከመጅሊሱ ጋር በተያዘ መጅሊሱ እንደማያውቁት የሚያስረዳው ምን ነው መጅሊሱ እነሱም ያስቡት ብዙዎቹ ያው ምንም ያቆጥም ነገር ስለሌለ በጨበጣ ስለሆነ የሚያወሩት ልክ እነሱ አዲስ የሆነባቸው ነገር ሌላው ሰው አዲስ የሚሆነበት ይመስላቸዋል መጅሊሱን እንደማያውቁት በዚህ እንረዳለን አሁን ለምሳሌ የመጅሊስ ላይ ኦሮሞ አመራር መጣ ብለው የሐጂ ኢብራሂምን በሄር እንደጉዳጉልተው እንደጉዳድርገው ሊነግሩን ይሞክራሉ ጉልፈላባቸው ኦሮሞ መጣባቸው አይነት ነገር ማለት ነው መጅሊሱን ቢያውቁት ኖሮ ለረጅም ጊዜ በርካታ በሚባሉ የኦሮሞ ብሔረሰብ ተወላጆች ሲመራ ቆይቷል ህዝብ ሙስሊም አዲስ አይደለም ምንኛ መጅሊስንና በሄርን አገናኝተን አናውቅም በብዛት
ፕሬዝዳንቶች ከሚመረጡት ከኦሮሚያ ክልል ነበር ምክንያቱም ኦሮሚያ ክልል እንደምታውቁት ትልቁ ክልል ነው በኢትዮጵያ በሙስሊሙ ቁጥርም ደረጃ ከሀገሪቱ ትልቅ ስለሆነ በመዋቅር ደረጃ በውክልና መሰረት በዛ መልኩ አብዛኞቹ የድርጅቱ አመራሮች ኦሮሞ ነበሩ እነቱን ለመናገር ማለት ነው አሁን እና ሀብታሙ አዲስ ነው የሚመስላቸው እነሱ ምንድነው እስከዛሬ በቃ የመጀመሪያ ኦሮሞ ደምራጭ አጂ ኢብራሂም እንደሆነ አድርገው ነው የሚያስቡት ያ ደግሞ እነሱን እንደሚያስደነግጣቸው እኛን እንዲያስደነግጠን ይጠብቃሉ ሙስሊሙ በትክክል እስከመራ ድረስ አማራ ሆነ ኦሮሞ ሆነ ወላይታ ሆነ ጋምቤላ ሆነ ምንም የሚጨነቅበት ምክንያት የለውም ሶማሊ ሆነ አፋር ሆነ it does not matter አይደል ዋናው ነገር የህዝብ ሙስሊሙን የመብት ጉዳይ ያስከብርልን የማያስከብሩት በሆኑበት ወቅት ሁሉ ተቃውሟል ለምሳሌ በርካታ የኦሮሞ ብሔር ተወላጆች ነበሩ አይደል እንዴ በመጅሊሱ አመራር ላይ ድምጻችን ይሰማ እንኳን የሀብታሙ ኔታ ግየበታለው በሚለው የድምጻችን ይሰማ ትግል ወቅት እንኳን ተቃውመናቸው እንትን ስንላቸው ማለት ስንቃወማቸው አክቲቪዝም ስንሰራባቸው የነበሩት ፕሬዝዳንቶች ኦሮሞ ነበሩ ለምሳሌ ሻህ መዲን ኢብራሂም ጨሎ ይታወቃሉ አይደል ኦሮሞ ናቸው ግን ኦሮሞ መሆናቸው ከተቃውሞ አዳናቸው እንዳሉ ሁሉ የኦሮሞ የኮሚቴው አባላት ምር ሲያወግዟቸው ኖረዋል ሀብታማ ያሉ ይሄንን እንዲረዳ መጠበቅ ሞኝነት ነው ለምን ሙስሊም ጠል ነው ኦሮሞ ጠል ነው ግለሰቡ እሱ ብቻ አይደለም እሱና ጓደኞቹ ማለት ይቻላል የዛው የማህበሩ አካባቢ ሰዎች ስለዚህ ኦሮሞ ሲባል ያስደነግጣል እንዴ ኦሮሞ አመራር እንዴት ይመጣል ከባድ ድንጋጤ መብረክረክ ይዛቸዋል ለነሱ አዲስ ነገር ስለሆነ ማለት ይሄ እንግዲህ ሊታከሙት ይገባል የነሱ የኦሮሞ ጥላቻ በሽታ እኛ ጋር እንዳለ ማሰባቸው ነው ችግሩ መጅሊሱን ያውቁትም የሚባለው ለዛ ነው ለሙስሊሙ አስደንጋጭ ነገር አይደለም ይሄ እነሱም የብሔርተኝነት አጀንዳ ስላላቸው እንጂ ይሄ አስደንጋጭም ነገር አይደለም ያንድ ሰው ብሔር የሃይማኖት ድርጅት ውስጥ ብሔር የሚጠየቅበት ሁኔታ መጀመሪያውኑ ያልተለመደ ነው ከዛ አንጻር እነሱ ስለሚያስደነግጣቸው እኛንም ያስደነግጣል ብለው በተደጋጋሚ ይሄንን ፕሮፓጋንዳ ለመስራት ይሞክራሉ ብዙም አልተሳካላቸውም አልያዘላቸውም መጅሊሱን አውቁትም እንመለው ለዛ ነው አውቁትም አሰራሩ እንዴት ነበር ለረጅም ጊዜ መጅሊስ ላይ የነበሩት መሪዎች ማናቸው በመልኩ ነበር ሂደቱ የነበረው ምን አይነት ተቃውሞ መጣባቸው ከዛ በኋላ ምን ተደረገ 5 ሳንቲም የሚያውቁት የለም ግን ኢትዮሶፍ 60 ላይ ቁጭ ብሎ በመጅሊሱ ዙሪያ ትንታኔ ሲሰጥ የሆነ በቃ መጅሊስን ያጠና በጉዳዩ ላይ ፔፐር የሰራ ይመስላል 5 ሳንቲም ድንብሎ የሚያውቀው ነገር ሳይኖር ማለት ነው በጣም ድፍረታቸው ይገርመኛል ጥላቻ ሰውን ያጃጅላል ይላሉ ለመረጃ ይጨነቁ ያ ብቻቸውን ስለሆነ የሚያወሩት በእርግጠኝነት መተው ተከራከሩ ይባሉ የሚከራከሩ ሰዎች አይደሉም በመጅሊሱ ጉዳይ ላይ አላኩል ይላል ወደ ምን መጣለሁኝ መጅሊሱ እንደማያውቁት አስቀመጠ ሌላው ያስቀመጧቸው ተከሳሾቹ ራሳቸው መሆናቸውን እንኳን አይረዱም ሙፍቲ እንዴት ነው ወደ መጅሊስ የመጡት ተብሎ አይረዱም ለምሳሌ መጅሊስ በአዲስ አበባ ሙፍቲ በአዲስ አበባ መጅሊስም በፌደራል መጅሊስም ላይ ለ46 አመታት ያክል ለረጅም ጊዜ በተለያዩ ሐላፊነቶች ሲሰሩ ቆይተዋል በሙፍቲነትም በዑለማ ምክር ቤት ሐላፊነትም ሲሰሩ ቆይተዋል አሁን ግን መጨረሻ ላይ ወደ መጅሊስ ፕሬዝዳንትነት እንዴት እንደመጡ ወይ አያውቁም ወይ ደግሞ እንዳላወቁ ሆነው ለመምሰል ይሞክራሉ ሙፍቲን ያመጧቸው ማህመድን ጀበል ናቸው ጠቅላይ ሚኒስትሩ የህዝብ ሙስሊሙን የመፍቲ አፈላላጊ ኮሚቴዎች አንዳንድ አባላትን ጠርቶ የመጅሊሱ ጉዳይ በምን ይፈታል ብሎ ሲያማክርና ኮሚቴ እንዲቋቋም ሲደረግ እሳቸው እንዲመረጡ ተደርገው ይቀርቡት በእነ አህመድን ጀበል በእነ ኡስታዝ አቡበከር በእነ ኡስታዝ ካሚል ሸምሱ እና በሌሎችም የኮሚቴው አባላት አማካኝነት ነው ስለዚህ ያመጣቸውን አህመድን ጀበልን ኦሮሞ ስለሆኑ ማና አማራ ስለሆኑ አስወገዳቸው ብለው ሲወቅሱ አለማፈራቸው እኔ ተመልካቾቻቸው ምን ያክል እንደሚነቋቸው ይገርመኝ ሰው ይረዳል ብለው አያስቡም ወይ ወይም በቃ የሰጠናቸውን ሁላ የሚውጡ ናቸው ብለው ያስባሉ ወይ እኔ ተመልካቾቼ እናንተ ተመልካቾቼ ናችሁ ለምሳሌ ቢሸውዳችሁ አንድ ሰው ያላለውን አለብል ወይ ከኮንቴክስት ውስጥ አውጭቼ እንትን ባደርግ ወይ በዋሻችሁ እዚህ ቁጭ ብዬ
نگه کوتر رد دوتا لاتو آن لیون اسوم متر گال لطیع. امیز اوچ وشتن کمال لام داشتی تن سام هگالت انم کوانای فرم. الیم مادرگونو بکار نهچ نهچ وشتنو میتره کوت مالاتنو نهچ نهچ آنی لالوی پروگرام آچوم سام نهچ نهچ آن آن لیا زمان کن میبالو سویه چنمر نهچ نهچ گن نهچونن کتاباله نهچ وشتنو به بزات سیاورو میزام آچوم مالاتنو ناراز آچو نامن دین جبل مرد تو آمد تو آچون سویه ریکومند دادرگو یاسم تو آچون سویه باهام لایس آچو آن دو اول هنو یه هاست دوست دارم یه سب سایب درگو بله یامد تو آچون سویه مدلی سو راست آچون آمار آسلو اونو آببر رو آچون اندی مفتی آمارا مونی جمرد کونه گیزه و حالا نندی مفتی آمارا کونو بیار آچون دزاق کونه نیولله یه دونو نمک آکشلی گن کونو کو آمارا مون آله مون کو مون ماس میره ایلو مادر آن دیشب ما را کنن ولیم ما را نو رومو کنن ولیم ما رومو نه اند. یه ولی کلاینو دیجیتال مرو دیگه نه مفتین سن دگ فاد نورم بندی. استی اینه پروفایل پیکچر هچیل استی گون ناتا بلکتو. نکو باهم دکتر کو مفتین اند پروفایل ادرکیر برم تکمو. و ام سلام مود داشت سلام ما که ورا تو باق تو لمسیم مدام تروگل گالو تی یه سه تودان دن تیه تا آروس لرم بر دگ فاد چونه بر. تا ده ایزان ما را لب برم. یزدانه لمن دکف نشود تاله یزدانه لمن آباد هاتچن منام نیه دوباره سیکب برونورو باز سرعت چه میکنیم بر بوقت ایزد رو سرعت رو نبر حزب مسلمی دکف هاتچو آباد هاتچن تکبر آسکب برو بلند دست سالو میچوش حالاگن آبلاشو من گذاشون مجلسون سابوت هاچ مدرکسی جمرو حزب مسلمو که من نتاشوگر گودایللهم که به راچوگر گودایللهم آی آهنس بگابلو یانن چقدر لمس کو مکره نیاگر یه مجلس پریزیدنت به یه مستعمرت می مردنو مالت سه باید متعبت نه تا منو تا کلا لغو باعث وگذون کو امبستعمرت سمت آ که سلطانو این نسل میکنیم تو می پریزیدنت من سوهن یه مجلس پریزیدنت لک نسوگار پاتریارک تبلو نمیتاسبه این مسئله چوال نه هدامو مارت نه این گجمن ناتچون پاتریارک اسکدمی فتصامی درس یه وقت کریستیانی تو آمری هونان امی کویاره لیسکم ماکو درس به کریستیانان دزانو بو ارتدوکس بسیم نان پاتریارک بلو نگری لام لب رو مایگر باچون نسی سوچ بسیم نان پاتریارکی لام یه مجلس پریزیدنت لام مستعمتی مرتان تو کاغل گله یکتلال و این کته مرتان کال کم مرتان دگو یه نسل دموستنیان و دموزیت کفلو میگلگل یا مجلس پریزیدنت مالتیان اون نسوجن اند پاتریار کادر گواسیو اسکد ملک یه تکمیت اسلامی مسلاچون هزین نیسوچ ماهی مناتچو آوکم ویرگم آچو برباریوش ناتچو هم بلو یواشال کفتنیا یه وشت سوسی علا باچو ناتچو لندنشلالم پاتولوژیکار لایرن دمی بالو مالتنو بتریگا گامی یه مواجهت سوسی علا بتوی مواجهت لیم دیار در رگسو پاتولوژیکال لایری بالا لادل هاکی میشته اگه تان لاتشون دبشی تان بیت کم نم انگی اینی مساله اینی آن نت لیلا و رگمو آهنی علاو هگوت اونا گای مجلس نه و یه می نگری آن سالو هنو که شتلا یه می بالاو یا کربون ویدیو زیلای این ملکه تو نه ویدیو اون تملکته حس سوچون یه آن سانه نه لن منم آهنی گهی نگری منم آقام که اینی آن دلم نه سوچون سه چه سه که رومی متابینه ایش آهن آنگ نه یا آنگ مجلس نه آهنی هرلو مجلس وای فرسن بلو یعنی هو حاتلای سلام وای سلف زاری یه تیده یه فرسا مجلس لای کج بلو یه تیده سوست ناراتامت یه جمعه سلام مجلس وای فرسن بلو سی تاگلی نبر سو نبر ازب نبر مسلم نبر یا حزب مسلمو زاری مجلس لس انا لتنو زمیالو ریلی ایدلا شیانو کسی تنها به گران چند بدم سعی نیستم آوکت دوم یه متاقت منام یا کربن دربر یتا وکالاری لگت منام نگری صفنه بر وقتو یه زمان مسلمون متقلیون وقت لایی دگفنا بر نه بزن بر میتا وکا و به حالا لای فیس بوک لای یا ما را به هرتنیا کوونه به حالا یا ما را به هرتنیا فاشن سی جمر تزیلا چوکنه برند عدیس جمرو بات آم دوم فیس بوک لایه تا دگر میتا گدن بر یه تگارون یه تگرایس و چند بات آمی یه تصادف به متفاوت فصل به مساله بیت آوک. آل کفته نیا یه تگاروت الات چاین بر بتسونه بر یه هنوز تلندم که فیس بوکن که منم
እንድን ያለ መጣ የሆነ ጊዜ ላይ ደግሞ የሚታወቀው የ ምንድነው የጎፈንድ ቢቀበኛ የተባለ ነው በርካታ ጎፈንድሚዎችን በመሰብሰብም ይታወቃል በስፋት ማለት ነውና ብዙ ጊዜ ያው እንደዛ ያሉ ያሙታል በአማራስም በየጊዜው እንትን እየሰበሰበ አይሰጥም የሚል ነገር ያነሳሉ እንግዲህ ዝርዝሩን እንተው ብቻ ግን ኦነጋዊ መጅሊስ ነው ያለ የሚያወራው ነገር እንግዲህ ተመልከቱት በጣም ይገርም ነገር ነው የሚናገረው ድፍረቱ ደግሞ ይገርማል እስቲ ድምጹ ይሰማችኋል የሱ ቪዲዮ ፕሌይስ አደረገው ድምጹ ትንሽ ዝቅ ያለ ነውና መሰማት አለ መሰማቱን ትነግሩኛላችሁ አሁን ኦነግ ነው የኦነግ መጅሊስ ነው አሁን ያለው መጅሊሱ አይፈርስም ብሎ ያኔ ህዋሃት ላይ ሰላማዊ ሰልፍ ዛሬ የት ሄደ የፈረሰ መጅሊስ ላይ ቁጭ ብሎ የት ሄደ 3 እና 4 አመት የጁማአ ሰላም መጅሊስ አይፈርስም ብሎ ሲታገል የነበረ ሰው ነበር ህዝብ ነበር ሙስሊም ነበር ያ ህዝብ ሙስሊሙ ዛሬ መጅሊስ ያ አለማውቁ ነው መጅሊስ አይፈርስም የሚል ትግል ነበር አንይሰውት ማውቁት ነገር ማውራት ለምዶባቸዋል መጅሊስ አይፈርስም ብሎ ይታገላል እንደ መጅሊስ ይፈርስ የሚልም ጥያቄ አለበርም መንግስ በመጅሊስ ጉዳይ ላይ ጣልቃ ይግባ አህባሽ የሚባልም አስተሳሰብ በግድ መጫኑ ይብቃ አወሊያም ህዝብ በመረጣቸው ኮሚቴዎች ይተዳደር የሚል ትግል ነበር የሚደረገው ወደ በኋላ ላይ ደግሞ የታሰሩት ሰዎች ይፈቱ እየተባለ ትግል ይደረግ ነበር ይሄ ልጅ እንግዲህ ከየት በህልሙ ሰምቶት ይሁን በእውኑ አይታወቅም መጅሊስ አይፈርስብን እያሉ ሲታገሉ ይላል መጅሊስ አይፈርስብን የሚባል ትግል አልነበረም በህዝብ ሙስሊም ውስጥ ተደርጎ አያውቅም ምናልባት በህልሙ ያየውን ነገር ከሆነ የሚያወራው እንሰማዋለን ጉዳዩን እንደማያውቁት ለማሳየት ነው ይህን እምላችሁ አውቁትም ዝም ብለው ነው ያለ ውቀት እንደሚያወሩ እንድትረዱ ያክል ነው ስለጸናለት ነው ዝም ያለው ሪሊ አይደለም ሙስሊሙ ዛሬ መጅሊስ ስለጸናለት ነው ዝም ያለው ሪሊ አይደለም ያንን ትግል ሲያረግ የነበረው አብዛኛው ሁሉ ማለት ያደለም እዛ ትግል ውስጥ ወይ በተወሰነ ደረጃ እዛ ትግል ውስጥ እነ ሙጂብ አሚኑ ምናምን የሚባሉት ፊለፊት ሆኖ ፊታራሪ ሆኖ ሲመሩ የት የነበረው የኦነግ ክንፍ ነበረ ያንን በነጆዋር አማካኝነት ድራይቭ ሲያደርግ እሺ አሁን ደግሞ ድምጻችን ይሰማን ትግል የኦነግ ትግል ብሎ ፈረጀው እኔ አላዋቂነት የሚሰጠው ድፍረት ይገርመኛል እኔ ድምጻችን ሰማ ለረጅም ጊዜ ባለም አቀፍ ደረጃ የተመሰከረለት እጅግ በጣም ድንቅና ኩሪ ትግል ነው የዛ የድምጻችን ይሰማ ትውልድ አባል በመሆናችንም በወቅቱ የነበረው ትውልድ አባላት በጣም ነው ምንኮራውና ሄሮክ ሽጥላ መጥቶ ምን ይለናል ለኦነግ ነበር አብዛኛው ሰው የታገለው ይላል አብዛኛው ሰው በወቅቱ ኦነግ ምንድነው ብትለው ዲፋል ማያደርግልህ ሰው ይበዛል ምን ተብሎ ነው እዛ ትግል ውስጥ የነበረው አብዛኛው ሰው ለኦነግ ተብሎ ይታገለው ምትለው ምንድነው እሺ የምታቀርበው ማስረጃ እሱ ማስረጃ ብሎ ያቀረበው ምንድነው አሁን ዝም ያሉት ታዲያ ምን አግኝተው ነው አንተ ኦነግ ምናምን ምትለው ኦሮሞውን ሁላ ኦነግ ብለህ ማጥላላት ፍላጎት ስላለህ ነው እኛ ደግሞ ምናውቀው ጃልመሮ አይደለም መጅሊሱን እየመራ ያለው ወይም ሌላ የኦነግ ክንፍ አይደለም መጅሊሱን እየመራ ያለው መጅሊሱን እየመሩ ያሉት ለረጅም ጊዜ በህዝብ ሙስሊም ውስጥ እምናውቃቸው እምናከብራቸው ለረጅም ጊዜ በበጎ አድራጎት ስራ ሲሳተፉ የነበሩ በርካታ የበጎ አድራጎት ድርጅቶችን የመሩ የከፈቱ በህዝብ ሙስሊሙም በኢልምም በምንም ዘርፍ ብዙ መድረሳዎችን ብዙ መስጂዶችን የሰሩ እጅግ በጣም የሚታወቁ የሚከበሩ ሼክ ሐጂ ኢብራሂም ቱፋ የሚባሉ ግለሰብ እምንወዳቸው ግለሰብ ናቸው መጅሊሱን እየመሩ ያሉት አንተ ጃልመሮ መስለው ሊሆን ይችላል እንግዲህ ከህልምህ ንቃ እኛ ምናውቃቸው ለረጅም ጊዜ ምናውቃቸው ከዲን ውጭ በሌላ በምንም ነገር የማይታወቁ የተከበሩ በማህበረሰብ ውስጥም በስፋት የሚታወቁ ሰው ናቸው አንተ ቲቪ ላይ ቁጭ ብለህ እንደ ልብ ልትዘረጥጣቸው ልትዘልፋቸው ትችላለህ ይሄ ግን የእሳቸውን ማንነት አይቀይረውም ባይሆን አንተ በራስህ ልታፈር ይገባሃል ስርዓት ቢኖርህ ስነ ምግባር ቢኖርህ ዝም ብለህ የማታውቃቸው ሰዎች ላይ ምላስህን ባላስረዘምክ ነበር ምን ያክል መሀይምነት እንደተጠናወተ ብልግናም ጭምር እንደተጠናወተ በዚህ በግልጽ ማየት ይቻላል አታውቃቸውም
مجلس لا يالو تنسى وشاتاك أتشو ما دي سابا مجلس لا شيخ سلطان ناتشالو شيخ سلطان لرجم كزي لدها مبادة راشر مون نميتا وقت ببركاتا انجيوش ببقوادرا قد رجتوش يتارزن بمالبس يترابن بمابلات نميتا وقت يبوليتيكا جندا يزو چاكا يقبوم ونقم لبالو منشلو سو ما عدلوم هي زبلو انداغن ياتشو يخلون مزرتت يا سنفني عمارا بهرت ነጭ መገለጫ ነው ሁሉንም መሳደብ ሁሉንም መናቅ እናንተ እኮ ምትንቁት እኮ ግለሰብ ብቻ አይደለም ህዝብ እኮ ተሳደባላችሁ ህዝብ ተሳደባላችሁ በብሔር ብሔረሰቦችን ተሳደባላችሁ ያልተጣላችሁ ሰው የለም ለሰሙ ምስኪኑን ያማራ ህዝብ እንወክላለን ብላችሁ ታወራላችሁ ግን ወክላችሁ ማታቁ እናንተ እኔ ምን ልበል እኔ ያማራ ብሔርተኝነት ላይ እንግዲህ ለረጅም ጊዜ ብዙ ፕሮግራሞች ተሰራ ቆይቻለሁ እዛ ላይ በስፋት ለታውቅ ትችላላችሁ ግን ይሄ በሽታ ነው እነሱ ዘንድ ያለ የታወቀ ያማራ ብሔርተኞች ዘንድ ጽንፈኞቹ ዘንድ ምስተዋል በሽታ ነው ሁሉንም መዘርጠት ሁሉንም መምታት ሁሉንም ማጥቃት ከሁሉ ጋር መናከስ ይሄ እጅግ በጣም አስቀያሚ በሽታ ነው ያምሮ ሰላም የሚያሳጣችሁ እንጂ የተከበሩ የሙስሊሙን የመጅሊስ መሪዎች ኦነግ ይያልከ መዘርጠት በማይሆን ከፖለቲካ ጋር በማይገናኝ ነገር እነሱን ስማቸውን እንት ማለት ያለምንም መረጃ በዚህ መልኩ መዝለፍ እጅግ በጣም ብልግና ነው ግን ሚዲያው ደግሞ ባለጌ ሰዎች ኢምፓወርድ የሆኑበት ስለሆነ እንደልብህ ለጊዜው አፈልት ከፍት ትችላለህ እዚህናንተ ሀገርም ሳዲቅ የሚባል ጋዜጠኛ ነበር እና እንደውም ሬዲዮኑ ለመርዳት ሁሉ ተሳፍሬ የሆነ ቦታ አትላንቲክ ነው ሳንዲያጎ የሚባል ቦታ እጂ አግጆል ቪዲዮ ማለት እዛ ላይ ቁርአን እንትን ስል ሁሉ ተቀርጫል እነሱ ዝግጅት ላይ ማለት ነው እና ተገርመው ሲሰሙኝ የነበረው ቦታ ሁኔታ አለ እኛ እንደ ኢትዮጵያዊ መጅሊስ አይፈርስም ብለን ስናግዛቸው የነበረው እንደ ኢትዮጵያዊ እነሱ መጅሊስ አይፈርስም ሲሉ የነበሩት ኪሩት ከነበሩት የነበሩት መጅሊስን ኦሮማይዝድ ለማድረግ ነው ኦነጋይዝድ ለማድረግ ነው እኩንት ፈጣጭ እኛ ለኢትዮጵያ ኢትዮጵያዊነት ባለፈበት አልፋል እንዴ ሄኖክ አንተም ትታወቀው እኮ ለሌሎች ብሔሮችን በመስደብ ነው በማንቋሸሽ ነው ትታወቀው እኔ ሳቀህ ራሱ በጻፊነት የሆነ ሰዓት ላይ ግጥም ምናምን ታነብ እንደነበር አቃለሁኝ እሱ ሌላ ጉዳይ ነው ጥሩ ግጥም ተሰጥቶ ሊኖር ይችላል በብዛት ግን ስትሳደብና ሌላ ደግሞ በጎፈንድ ሚቀበኝነት ስትታማ ነው ማቀው እንትን ገንዘብ አቀለጠን የጎፈንድ ሚ ገንዘብ አስቀረ የተባልክ ለረጅም ጊዜ እንደውም ዲአክቲቬት ያረኩላት ወጣለ በዛንም ተታወቀው እና ኢትዮጵያዊነት ባለፈበት አላለፍክም በጥላቻ የተሞላ ሌሎች ብሔሮችን እምትጠላ ጅግ ጽንፈኛ ግለሰብ ሆነ አንተም ብሎ ደግሞ ለኢትዮጵያዊነት ታጋ አድርገህ ራስን ስታይ ይገርማል ኢትዮጵያን አታውቃትም ኢትዮጵያንም አትወዳትም አንፎጋገር ማለት ነው በኢትዮጵያስም የሚሰራውን ፈንታ ድሮ በሰላሙ ዘመን አውቀነው አልፈናል እና ሌላ ብላ ተብለሃል እንቀጥል የሚያነሳው ሐሳብ አለ dictatorship ወደ OLF dictatorship ለመውሰድ ነው ባልማርያም ቋንቋ ማለት አሃ አላማችን እንደዛ ከነበረ ለምን ደገፍከን ታዲያ ሞኝ መሆነና ያሳይን ታዲያ ሻንተሰው ሄዶ በየመድረኩ ስትደግፈው የነበረውን እንቅስቃሴ የኦነግን ኢምፓወር ለማድረግ ከነበረ እና አንተ ያኑላ ወቅት ካላወቅኩ ሞኛ ሞኝ ነህ ማለት ነው ማሞቄ ለሆነህ ማለት ነው ሰው እንዴት ለረጅም ጊዜ ሲደግፈው የቆየውን እንትን አላወቅኩም እኮ ለኦነግ መሆኑን አላወቅኩም ስለ ኢትዮጵያ መስሎኝ ነው ይላል እኔ የምናገረውን አታውቅም ማለት ነው ዛሬም ምናልባት ልናጃጅ ልንችላለን ማለት ነው ለጃል መሮ ትግል ኢትዮጵያ ምናምን ብለን አጃጅለን ከሆነ እንግዲህ ምን እናድርግ አንተ እንደምትለው በአንተ ቲዮሪ መሰረት አንተ እኮ ሞኝ ነህ ማለት ነው እና አንዳንድ ጊዜ በጣም ያስቃል ራሱ ሲደግፈው ይኖረው ነገር ሰው እንዴት ራሱ ሲደግፈው ይኖረው ነገር ለካ ለኦነግ ነው ይላል ታዲያ ምን ሲሰራ ኖር ከታ አትነቃም ነበር እንዴ ወነት ቆን አንተ እንደምትለው ነው ቆነ ምን ሲሰራ ኖር አይን እንጨፍና ነበር እንዴ እንትን የምትለው ነው ወይስ የኢትዮጵያ ፍቅር አነ ሁሉ ሆነ አንዳንዴ ማለት መዋሸት አይፈሩም የሚገርምኝ ነገር ያ ነው እ
እሺ ሌላው የሚያነሱት እሺ የኑክ የሽጥላን ወደ በኋላ ላይ በሌላ ቪዲዮ እንመለስለታለን አሁን ወደዛ ልመለስ ወደ ነጥብ ልመለስ ጥሩ ነው 500 ሰዎች ደርሰናል በደንብ ሼር እንድታደርጉት እጠይቃለሁ ምናልባት ለማታውቁኝና አዲስ ለመጣችሁ ያው ስሜ ሳቅሸቱ ነው አክቲቪስት እና ጋዜጠኛ ነኝ ይሄ ተክቢር ሚዲያ ደግሞ በሙስሊሙ የመብት ጉዳዮች ዙሪያ ፕሮግራም መሰራበት ቻናሌ ነው በኢትዮጵያ ፖለቲካ ዙሪያም እንደዚሁ ፕሮግራም መሰራበት ቶክ ኢትዮጵያ የተሰኘ ቻናል አለኝ እዚህ እንግዲህ ይሄንን ላይክ በማድረግ ለሰዎች ሼር በማድረግ ብዙ ሰዎች ጋር እንዲደርስ በማድረግ እንድታግዙኝ እጠይቃለሁኝ በተቻለ መጠን ላይክ ማድረግ ብቻ ሳይሆን ሰብስክራይብ ብታደርጉ እንደዚሁ ጥቅም እንዳለው ማሳወቅ ፈልጋለሁ ከዛ ውጪ ደግሞ ጓደኞቻችሁን ታግ ብታደርጓቸው የኮሜንት ቤታ ላይ እነሱም ፕሮግራሙን መተው መከታተል ይችላሉ ብዙ ጥሩ ጥሩ ሐሳቦች እናነሳለን አብራችሁን ቆዩ እሺ ሌላው ኦኬ ለመለስና አንድ ጊዜ አሁን ያሉትን መሪዎች ሾማቸው መንግስት ነው የሚል ክስ ደግሞ ያነሳሉ ሌላው ክሳቸው ይሄ ነው አሁን መጅሊስ ላይ ያሉት ሰዎች በመንግስት አማካኝነት የተሾሙናቸው ይላሉ አይደለም እልም ያለ ውሸት ነው ወይም ደግሞ እልም ያለ ሞኝነት ነው አሁን ያሉት ሰዎች የተሾሙት በማን ነው ከተባለ አሁን ያሉት ሰዎች የተሾሙት በመንግስት ሳይሆን በህዝብ ሙስሊሙ ካሁን ቀደም በሚያዝያ 23 በመረጣቸው እና ባጸደቃቸው በሚያምናቸው 26ቱ የዑለማ ተወካዮችና በሰባቱ እንደውም መጨረሻ ላይ ደግሞ ሰባቱም እነሱን አጋጅ ተብለው የመጡት ቦርዶች አማካኝነት ነው ስለዚህ በጣም ስርዓቱን ጠብቆ ንጹህ በሆነ መልኩ ወደ ሌጂቲሜሽን ያገኘ ስርዓት ነው ስለዚህ አሁን ያሉት መሪዎችን መንግስት አልሾማቸው የሾማቸው ሙሉ በሙሉ ጠቅላይ ጉባኤው ነው ሌላው የሚዲያ ኃይላቸውን በመተማመን ሊጭኑት የሞከሩት ሐሳብ መሆኑን ነው ይሄን መረዳት አለብን እነዚህ ሰዎች እየሰሩ ያሉት እየተናገሩ ያሉት ቅጥፈት እንደሆነ ሳይረዱት ቀርተው አይደለም ሞኝነታቸው እንዳለ ሆኖ ብዙ ስለ መጅሊሱ ምንም ማለማወቅ ምናምን ያላቸው ነገሮች እንዳሉ ሆነው እንዲህ ያሉ የሚቀጥፉት ህዝበ ሙስሊሙን በእንዲህ አይነት ፕሮፖጋንዳ ማታለል እንችላለን እኛ ሚዲያ አለን ጠንካራ የሚዲያ ሞኖፖሊ ስላለን ያንን ተጠቅመን የሐሰት ሐሳብ እናስፋፋለን በሚል ሞኛ ሞኝ ፍላጎት ነው ግን እውነታው እንደዛ ሆኖ አላገኙትም ሚዲያ ኃይላቸውን ቢተማመኑ አማርኛ ሚዲያ በሙሉ በአማራ ብሔርተኞችና የነሱ ደጋፊ በሆኑ ኢትዮጵያኒስት ብለው ራሳቸውን በሚጠሩ ሰዎች እጅ ስለሆነ የሙፍቲን ጉዳይ በደንብ አጡዘው ህዝበ ሙስሊሙን ለማታለል ፈልገው ነበር በኋላ ላይ አላማቸውን እንጠቅሳለን ግን ሳይሳካላቸው ቀረ የሀገር ውስጥም የውጭ ሚዲያዎቻቸው ያጠመዱት መረብ አሳ አልያዘላቸው በጣም በቃ ትዝብት ላይ እስኪወድቁ ድረስ በጣም በተደጋጋሚ የመጅሊሱን ጉዳይ ሲያነሱ ኖረዋል ይሄንን ትዝብት ላይ እስኪወድቁ ድረስ አንዳንድ ምዕመናን ሁላ መጣው ረባካችሁ እንደው ብለው እስኪ ለምኗቸው ድረስ አንድ ላሳያችሁ ጽዋቲው ይባላል ቆይ ወደ ገጹ ላይ ሄድና ቆይ ቆይ ይሄንን ዝም ብለህ አሁን አንተ አይደለም ተረኛ ምንም ይሄኛውን ኮሚክ ሰውዬ ደግሞ ስሙት ይሄ ደግሞ አባይነ ካሴ ነው በጽንፈኝነትና በሙስሊም ጠልነት የሚታወቀውና አንድ ዘመን ጽዋቲው በሚባለው ፕሮግራሙ በቃ ስለ መጅሊሱ አውርቶ አይጠግብም ነበር በቋሚነት በመጅሊሱ ጉዳይ ላይ ነበር የሚያወራው እና እዛ ፕሮግራም ላይ እየመጣ ሲፈተፍት አንድ ሰው መጥቶ ወረ እንደው አንድ ሙስሊም ተከታታይ አረ የምትሰራው ነውር ነው ብሎ ትዝብቱን ያካፈለበት ነው ስሙት ምንም አሁን ይሄ ነገር ምንም አቋም ቢይዝም ባልስም ጥቅም ያለው ነገር አይደለም በተለይ ደግሞ ለእናንተ ምንም የሚጎዳችሁ ነገር ነው እየሰራችሁ ያላችሁት ሰው ወደናንተ ምን ተገብቶ እንዲፈተፍት በር እየከፈታችሁ በነገራችን ላይ አባይነ ካሴ ዲያቆን አባይነ ካሴ እኔ እንደው ዲያቆን ማለት ይከብዳል ይሄን ግለሰብ በጣም የሚገርም ሰውዬ ነው ይሄኛው ደግሞ ኦልሞስት ፋኖ በሉት እኔ ፋኖ አባይነ ካሴ ነው ብለው ምክንያቱም አብዛኝ ገብታችሁ እንዳለ እንትኑ ብታዩ ስለ ዘመነ ካሴ ምናምን ነው የሚሰራው ደግሞ የሚገርመው ጽዋቲው ብሎ የሃይማኖት እንትን ሰጥቶ ያን ብቻ አይደለም ፕሮግራሙ በውዳሴ በመዝሙር ነው የሚጀምረው የሚገርማችሁ ማለት ነው
ፖለቲከኛ ነኝ ብሎ ቢመጣ በቃ እንደራሱ የግሉን የፖለቲካ አቋም አስተላለፈ ይባላል። ይሄ ሰውዬ ግን አስቀድሶ ነው የሚገባው። ቅዳሴ ይተላለፋል፣ መዝሙር ይተላለፋል። መጀመሪያ የመጀመሪያው 14 15 ደቂቃዎች ላይ ቅዳሴ ካስተላለፈ በኋላ ነው በስመ አብ ወልድ ብሎ መልሶ ደግሞ ስለ መጅሊሱም ይፈተፍቶና ኢሶዬ ነው ትንሽ እንኳን ሸማ ይዘውም እንደይለ ስለ አብዛኛው ወሬው ስለ አማራ ብሔርተኝነት ነው፣ ስለ ፋኖ ነው፣ ስለ ዘመነ ካሴ ነው ምናምን። በጣም ይገርመኛል። ማለት በክርስትና ስም በኦርቶዶክስ ስም እልም ያለ የብሔርተኝነት አጀንዳ በቅዳሴ አጅቦ የሚያሰማ እልም ያለ አይናውጣ ሰውዬ ነው። በጣም የሚገርም ግለሰብ ነውና ስሙት። ሰው ምን ብሎ መጥቶ ትዝብቱን ሲያካፍለው ነው። ምንም አሁን ይሄ ነገር ምንም አቋም ቢይዝም ባልዝም ጥቅም ያለው ነገር አይደለም። በተለይ ደግሞ ለእናንተ ምንም የሚጎዳችሁን ነገር ነው እየሰራችሁ ያላችሁት። ሰው ወደ እናንተ እምነት ገብቶ እንዲፈተፍት በር እየከፈታችሁ ነው። እምነቱን እያሰደባችሁት ነው። አያችሁ ምን እያለው ነው? ሰው በእናንተ እምነት ጉዳይ እንዲፈተፍት በር እየከፈታችሁ ነው ይለዋል። እናንተ በእኛ እምነት ጉዳይ በመጅሊስ ጉዳይ ገብታችሁ ስትፈተፍቱ እኛም እኮ ነገ ስለ ፓትሪያርክ ምርጫ ልንፈተፍት ነው እያለ ነው። ሰዎችን ለአጓጉል ነገር እየጋበዛችሁ ነው፣ ነውር እየሰራችሁ ነው ይለዋል። ግን ሰውዬው አይገባውም፣ ይከራከረዋል። ስሙት ነው እኔ ጥያቄ እንዴ አሁን ይሄ ምን ያክል እናንተ ቢዚ ማድረግ ነው? የውሎት መሐመድ እኛ ለምሳሌ ያለ ነው ደስ የሚል ነገር ነው። ያው ለምሳሌ የኦሮሚያ ቤተ ክህነትና ይሄንኛው ቤተ ክህነት የሚባል ነገር ተፈጥሮ ነበር አይደል? ተመልካቹ ምን ይለዋል? በወቅቱም የኦሮሚያ ቤተ ክህነት ምናምን በሚል ችግር ተፈጥሮ ነበር ታስታውሳላችሁ። አሁን እናንተ እኛ መጅሊስ ላይ እንደምትፈተፍቱት እኛ በዚህ ጉዳይ ላይ ገብተን ብትፈተፍት ጥሩ ነው ወይ? ለምን ለነውር ስራ ትጋብዙን አላችሁ? ለምን ትተነኩሱን አላችሁ? እያለው ነው። ግን ሰውየው ይከራከራል። መረጃ ካለማ ምን አለበት ምናምን እያለ ሲያነሳሳውታ አላችሁ። አሁን ቢፈተፈት ደግሞ እሱ ራሱ ጣልቃ ተገባብን ብሎ ይመጣ ማለት ነው። ጊዜም እኮ ልክ አይደለም ጌታዬ። ምን መሰለው ጨዋ ለመምሰል ይሞክራል። በነገራችን ላይ ጨዋነት በመቅለስለስ አይደለም። መቅለስለስም አንድ የጨዋነት አካል ሊሆን ይችላል። ንግግር ላይ ትህትና ጥሩ ሊሆን ይችላል። ግን የምትናገረው ነገር ነውር ከሆነ ብትቅለሰለስ እኔ ብዙ ትርጉሙ አይታየኝም። ከዛ ይልቅ ግብረ ገብ ያከበረ ነገር ታወራለሁ ነው። እንደ አፍ እስኪለጠጥ ድረስ እየተቀደድክ መልሰህ በመቅለስለስ ጨዋ ለመምሰል መሞከር ብዙ ፈራ ነው። ኦሮሚያ ቤተ ክህነት እንደግሴ ይህንኛውን ብነቅህ ለእናንተ ጥሩ ነው? ለእናንተ እምነት ተከታይ